የኢትዮጵያ ምግብና መድኃኒት ባለስልጣን 2925 በላይ የተለያዩ የምግብ አይነቶችን ከተለያዩ ሀገራት መዝግቦ ወደ ሀገር ውስጥ እንዲገቡ ያደርጋል። ከነዚህ ምግቦች መካከልም የህፃናት ወተት አንዱ ነው። የኢትዮጵያ ምግብና መድኃኒት ባለስልጣን ወደ ሀገር ውስጥ እንዲገቡ ፍቃድ የተሰጠው 17 የወተት አይነቶች መሆናቸውንም አሳውቋል። አዲሱ አልታ ያነጋገራቸው የአዲስ አበባ ነዋሪዎችም የህፃናት ወተት በሱቆችም ሆነ በፋርማሲዎች እንዲሁም በተለያዩ የገበያ ቦታዎች እንደሚገዙ ተናግረው ፍቃድ ያላቸውና የሌላቸው የወተት አይነቶች የትኞቹ እንደሆኑ መረጃ እንደሌላቸውም ነግረውናል። ከዚህ በፊት የወለዱ ምናምን ምን አይነት ልጠቀም ምናምን ብዬ ጠይቄ እሱን እጠቀማለሁ አላጣራ ብቻ ልጄ ወተት መጠጣቱን ብቻ ነው ዋጋው በእውነት ያላጣ በቃ ይሄ ወተት አለው ስንት ነው ዋጋውን ጠይቃለሁ ኤክስፐር ዴታ ያለው እገዛለሁ በሱቅ እንገዛለን በመኪና በኮንትራት ይዞ ማመጡት አለን ከነሱ እንገዛለን ማለት ተፈቅዶላቸው ያው እንግዲህ በሚገባው በእንትን ይመስለኛል እንግዲህ መንግስት በደንብ አጣርቶ ያስገባቸው ምናምን ግን አላውቅም ብዙ ጊዜ አቀማመጣቸው ፀሐይ ላይ ምናምን ይቀመጣሉና ያ ነገር የሚበላሹ ነው የሚመስለኝ እንዴ በባለሙያ ሳይሆን እንደዚህ በመገምተው ማለት ነውና ያ ነገር እንዳይኖር በሚል ፋርማሲዎች ላይ የተሻለ ነገር ነው በሚል ነው ሐሳብ እንደዛ ምገዛው ከዚህ በፊት ተጠቅመን ስለማናቅ እንትን አልነበረኝ አሁን እዚህ ጋር ላይ ሲሰጡን ግን በተሻለ መልኩ እንዴት አጠቃቀሙን ስለሰጠን እውቀቱን አግኝቻለሁ ብዬ አስባለሁ። የፋርማሲ ባለሙያው ቴዎድሮስ አዲስ በበኩሉ የሚዛቸው የወተት አይነቶች በባለስልጣኑ መስሪያ ቤት ፍቃድ የተሰጣቸውና ጥራታቸውን የጠበቁ መሆናቸውን ይናገራል። ህጻናት ወተት ሲገቡ ከመግባታቸው ጀምሮ ኢንፎርሜሽኑ አለ። የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የሰጣቸው ፍቃድ ያላቸው ላይሰንስድ የሆኑ አስመጪዎች አሉ። እነሱ ናቸው ቀድመው ወተቱ ከመግባቱ በፊት በፕሮሞተራቸው አማካኝነት ወይም በሴልሶቻቸው ለኛ ያደርሱልናል። ከሱ በኋላ ነው እኛ ወረቀቱ ደርሶን አይተን ነው ዘይን ወደ ግዥ ምን ሄደው። ወተቱ ገና ከመጫኑ በፊት ጀምሮ ነው ወደኛ ፔፐሩን ይዘው የሚመጡት። እኛ ጋር መጥተው አግሪ አድርገው እኛ ጋር አውርተው በሚቻል መጠን በኮንፈረንስ መልኩ ራሱ አስተዋውቀውን ነው ወተት ግዥ ምን ገባ። ስለዚህ ምንም አይነት ጥርጣሬ የለው። ባለሙያው አክለውም የህፃናት ወተት በተገቢው ቦታና በጥንቃቄ ካልተቀመጡ የአገልግሎት ዘመናቸው ከመድረሱ በፊት እንደሚበላሹና ከሚሰጡት የምግብነት በላይ ለተለያዩ የጤና ጉዳቶች ሊዳርጉ ስለሚችሉ በጥንቃቄና በተገቢው ቦታ ማስቀመጥ እንደሚገባም ገልጸዋል። ወተቶች የሚፈልጉት ምንድን ነው? ደረቅ ቦታ ነው የሚፈልጉት። ከፀሐይ ብርሃን በጣም የራቀ ራዲሽን ዳይሬክት ራዲሽን እንዳያገኛቸው መጠንቀቅ፣ የሙቀት ከሩም ቴምፕሬቸር በላይ የሆነ ሙቀት እንዳያገኛቸው መጠንቀቅ፣ እርጥበት እንዳያገኛቸው መጠንቀቅ። እነዚህን ሶስቱን ከተከላከልሽላቸው ወተቶች የተቀመጠላቸውን ወይንም ወተቱ ካምፓኒው ሲያመርተው የሰጠውን የኤክስፓየር ዴት ጊዜ ገደባቸውን ጨርሰው ኤክስፓየርድ እንዲያደርጉ እናደርጋቸዋለን። የኢትዮጵያ ምግብና መድኃኒት ባለስልጣን የምግብ ምዝገባና ቁጥጥር ዳይሬክተር ወይዘሮ ዳግማዊት ንጋቱ እንደገለጹት ወደ ሀገር ውስጥ የሚገቡ የህፃናት ወተቶች የምርት ጥራታቸውና ጤንነታቸው የተረጋገጠ እንዲሆን ተቋሙ በትኩረት እንደሚሰራም ተናግረዋል። በተቀመጠው መስፈርት መሰረት መሟላት ያለባቸው ሪኳየርመንቶች አሉ። እነዛ ሪኳየርመንቶች ጥራትና ደህንነትን ያስጠብቃሉ ተብሎ በባለሙያ በሳይንቲፊክ ዌይ የተዘጋጀ ሰነድ ነው፣ የህግ ሰነድ ነው። በህግም ሊያስጠይቅ የሚችልና ጥራቱና ደህንነቱ ተጓሉ ከተገኘ አስመጪውንም አምራቹንም የሚያስጠይቅ ሰነድ ነው ማለት ነው። ስለዚህ እነዛ ሰነዶች ምንድናቸው? ከመጀመሪያ ሲነሳ የአመራረት ሂደቱ መከተሉ እና ሳይንቲፊክ የሆኑ የተረጋገጠ የአመራረት ሂደት ነው የሚከተለው የሚባለው ይታያል። አጠቃቀሙ ሊገልጽለት የሚችል ባለሙያ ባለበት እንዲገዛ እንመክራለን። ሱቆች ላይ መጠቀም የለበትም፣ ሱቆች ላይ መግዛት የለበትም። ማንኛውም ሰው የህፃናት ወተቶቹን ሲገዛ በባለስልጣኑ መስሪያ ቤት ፍቃድ የተሰጣቸው መሆናቸውን ለማረጋገጥ ከሚገዙባቸው ፋርማሲዎችም ሆኑ ሱፐር ማርኬቶች የፍቃድ ወረቀቶችን ማየት ይኖርበታልም ተብሏል።